بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته. إن شاء الله يهجر كرمي هنا عدس قرآن هنا كتاب لم يجمرو واندم اهتوتي هنا يهم عند واندمي بديك أو مساري مسارت ቂራት አዲስ ጀማሪ ነኝ። እንዴት አርጌ ነው መቅራት የምችለው? በምን አይነት መልኩ? ብዙ ጊዜ ቂራት ለመቅራት እናስባለሁ፣ ነገር ግን አይገባኝም አላቀውም ብዬ ከማሰብ የተነሳ እርቃለሁ። ቁርአንም ብዙ አይደለሁም አዲስ ነኝ፣ ነገር ግን እየቆየ እየቆጨኝ ነው። እና በምን አይነት መልኩ መቅራት፣ በምን አይነት መልኩ ቁርአን ማንበብ፣ ኪታብ መቅራት፣ መፈሰር እችላለሁ ይላል ጥያቄው ባጭሩ። ኢንሻአላህ ለዚህ ወንድማችን እንዲሁም ደግሞ ለሌሎች ወንድም እህቶች ይጠቅማል ብዬ ስላሰብኩኝ እችን አጭር ምክር እለግሳለሁ። ሁላችንም ልናውቀው የሚገባ የሆነ ነገር እውቀት ብሎ ማለት ለሰው ልጅ ለሙእሚን ለሙስሊም ለሆነ አካል በጣም አስፈላጊውና አንገብጋቢ የሆነ ነገር ነው። በተለይ ከቁርአን ጋር ያለን ግንኙነት ያማረ እንዲሁም የተስተካከለ ሊሆን ይገባል። ቁርአንን ማንበብ ቀላል ነው፣ ሚከብድ አይደለም። አላህ ከር አድርጎታል። ወለቀድ የሰርና ልቁርአን ሊዝክሪ ፈሀል ሚን ሙደኪር። ቁርአንን ገር አድርገነዋል ብለ አላህ ስብሃነ ተዓላ። ሊዝክር አላህ ለማውሳት ለማስታወስ፣ አላህ ቁርአንን ገር አድርጎታል ለመሐፈዝ፣ አላህ ቁርአንን ገር አድርጎታል ለመቅራት፣ አላህ ቁርአንን ገር አድርጎታል በሱ ለመስራት፣ አላህ ቁርአንን ገር አድርጎታል ውስጡ ላይ ያለው ነገራቶች ሁሉ ተግባራዊ ለማድረግ። ችግሩ ግን የራሳችን ፈህልሚ ሙደኪር እንዳለው ውስጣችን ያለ በሽታ ነው። ቁርአንን እንዳይገባን፣ ቁርአንን እንዳናውቅ፣ ቁርአን ውስጣችን እንዳይቀመጥ ከራሳችን ከቀልባችን ከተግባራችን ነው እንጂ ቁርአን ቀላል ነው። እንዲሁም ደግሞ አዲስ ለሆነን ወንድም እህቶች፣ ቁርአንን በደንብ ማንቀራ የሆነ ወንድም እህቶች ሁሌ ልናስታውስ ይገባል። ከቁርአን ጋር ያለን ሁኔታ ነቢይ አለይሂ ሰላቱ ወሰላም ቁርአንን አስመልክቶ ሰዎችን በአራት ሁኔታ ከፍለዋቸዋል። በአራት ሁኔታ قال رسول الله صلى الله عليه وسلم مثل المؤمن الذي يقرأ القرآن كمثل الأترجة ريحها طيب وطعمها طيب ومثل المؤمن الذي لا يقرأ القرآن كمثل التمرة لا ريح لها وطعامها حلو ومثل المنافق الذي يقرأ القرآن مثل الريحانة ريحها طيب وطعمها مر ومثل المنافق الذي لا يقرأ القرآن كمثل الحنظلة ليس لها ريح وطعمها مر رواه البخاري ومسلم. يه بخارينا مسلم بتقبض حديث نبي عليه الصلاة والسلام سووشن طارت نتاك في العالم قرآن الناس ملكته. የመጀመሪያው ክፍል ሙእሚን ነው። አለዚ የቅረኡ ልቁርአን ሙእሚን ከመሆኑም ጋር አማኝ ከመሆኑም ጋር አላህ ባዘዘው እመኑ ባላቸው ነገራት ሁሉ ከማመኑም ጋር የቅረኡ ልቁርአን ቁርአንን አንብቦ አሳምሮ ይቀራል። ይህ ምሳሌ ዋሉ ነቢ ዓለይሂ ሰላቱ ወሰላም ከመሰሊ ለአትሩጃ ልክ አትሩጃ ያኒ እንደ ትርንጎ ነው አሉ። እንደ ትርንጎ ነው ምሳሌ ዋሉ። ምክንያቱም ይህ ትርንጎ ሪሑሃ ጠይቡን ሽታዋ በጣም ያምራል وطعامها طيب عندهم دمو سيك امصوات لراسهم تتفط اللجل انجلي هما اللي معنا لراسهم طرونو قنجونو يتفطال لليلوچم تقم يولال ليلوچم سيقمامتو تاتجبو سيونو يشتال وين دمو قران يستمرال ياسقرال تقم يشتال معناتنو لليلوچم لسوم تتقامي نو لليلوچم يتقمال اسوم خير نو لليلوچم خير يستلالفال ምክንያቱም ቁርአን ይቀራል፣ ያስቀራል፣ ያሳውቃል። ስለዚህ ሪህ አለው ሽታ አለው ብሎ ማለት ይሄ ነው። ለሰዎች በተቀማመጡት እሱ ጋር በመጡ ቁጥር ቁርአን ያስተምራል፣ ኸይር የአዱኒያ የአኺራ ኸይር ያካብታል። ወመሰሉ ሙእሚን ሌላኛው ደግሞ የሙእሚኑ ምሳሌ ሙእሚን ነው፣ አማኝ ነው። አቅሙ በቻለው ልክ አላህ ባዘዘው ይታዘዛል። ነገር ግን አለዚ ላ የቅረኡ ልቁርአን ቁርአን አይቀራም፣ ቁርአን እንዴት እንደሆነ አያውቅም፣ ቁርአን አያነብም። የዚህ ምሳሌ ከመሰል ተምራ ልክ እንደ ተምር ምሳሌ ነው አሉ። እንደ ተምር ነው፣ ኸይር ነው። ምክንያቱም ተምር ብሎ ማለት ላሪሕ ለሃ ሪሕ የላትም ሽታ የላትም፣ ወጣዕሙሃ ሕልውን ነገር ግን ጣዕሟ ጣፋጭ ነው።
ምን ማለት ነው? ሽታ የለውም፣ ለሌሎች መጥቀም አይችልም ማለት ነው። ቁርአን አልቀራም፣ አላወቀም፣ ብዙ አጅር ያመልጠዋል። ለሌሎች መጥቀም አይችልም፣ ቁርአን ማስቀራት አይችልም። ስለዚህ ምንም ሪሕ የለውም፣ ለራሱ ብቻ ነው ጥቅሙ። ሙእሚን ነው፣ ሙእሚን እስከሆነ ድረስ እምነት አለው። ስለዚህ ጣዕሙ ያምራል፣ ይጣፍጣል። ነገር ግን ሽታ የለውም፣ መጥቀም አይችልም፣ ወደ ሌሎች የሚተላለፍ ነገር የለውም። ቁርአን አያስቀራም፣ ሐዲስ አያስቀራም፣ ዒልም አያስተላልፍም። ምክንያቱም እውቀት የለውም፣ ቁርአን የለውም። ሶስተኛው ደግሞ መሰል አልሙናፊቅ፣ ሙናፊቅ ምሳሌ ነው። አለዚ ሙእሚን ተቃራኒ ነው እንግዲህ ሙንፍቅና ብሎ ማለት አለዚ። ያ ደግሞ ሙናፊቅ የቅረኡ ልቁርአን፣ ቁርአን ይቀራል፣ እምነት ውስጡ ላይ የለም፣ ነገር ግን ቁርአንን ይቀራል። የዚህ ምሳሌ አረይሓና፣ ረይሓና የተባለች እጽዋት ዛፍ ናት። ረይሓና እጽዋት ዛፍ ናት። እቺ እጽዋት እቺ ዛፍ ሪሑሃ ጠይቡን፣ ሲቀምሷት ያኔ ሽታዋ ሲያሸቷት በጣም ጥሩ ናት፣ ሽታ አላት። ምክንያቱም ቁርአን እየቀራ ነዋ። ነገር ግን ወጣዕሙሃ ሙሩን፣ ሲቀምሷት ግን በጣም ትመራለች፣ በጣም ታስበረግጋለች። ምክንያቱም ኢማን የለውም ሙናፊቅ ነው። ሙናፊቅ እንደሚታወቀው ውጩ ሙእሚን ይመስላል፣ ውስጡ ኩፍር፣ ሽርክ እንዲሁም ደግሞ የሙስሊሞች ጠናትነት የተሸከመ ነው። ስለዚህ ይህ ሰው እንደ ሐንዘላ ነው። ሽታ የለው አለው፣ ሽታው አሪፍ ነው፣ ነገር ግን ጣዕሙ በጣም እንደሚመረው ነው አሉ። የመጨረሻውና አራተኛው ሰው መሰል አልሙናፊቅ ወመሰሉ አልሙናፊቅ የሙናፊቅ ምሳሌው ሙናፊቅም ከመሆኑም ጋር ላ የቅረኡ ልቁርአን ቁርአን የማይቀራ የሆነ የእሱ ምሳሌ ከመሰል አልሐንዘላ ልክ እንደ ኡምባይ ኡምባይ ነው ይላሉ። ያ አርቲ ነው ኡምባይ ኡምባይ የሚሉት ነገር ነው። ለይሰ ለሃ ሪሕ ሽታ የለውም። ይሄ ኡምባይ የሚባለው ነገር ምንም ሽታ የለውም፣ የሚተላለፍ ነገር ምንም የለውም። ወጣዕሙሃ ሙሩን ነገር ግን ሲቀምሷት ጣዕሟ በጣም ትመራለች አሉ። ከስመ ኢማን የለውም ሙናፊቅ ነው፣ ሽታም የለውም ቁርአን አይቀራም ይሄ ነው አሉ። ስለዚህ እነዚህ አራት ሰዎች ነቢ ዓለይሂ ሰላቱ ወሰላም ከፍሏል። ከነዚህ ከአራቱ ማንም ሊወጣ አይችልም። እኛ ፈልገን ከነዚህ ከአራቱ ውስጥ የትኛው ውስጥ ነን እንፈልግ? ሙእሚን ነው ቁርአን ይቀራል ከተባል ነው እንደ ቱርጃ፣ ወይስ ሙእሚን ሆኖ ቁርአን አይቀራም ከተባለው ተምር፣ ወይስ ደግሞ ሙናፊቅ ነን ቁርአንን አንቀራም፣ ወይም ደግሞ ሙናፊቅ ሆኖ ቁርአን የሚቀራ አላህ ይጠብቀንና። ስለዚህ ከነዚህ ከአራቱ ውስጥ ፈልገን ራሳችን ልናገኝ ይገባል ማለት ነው። ስለዚህ ይህ ሐዲስ የሚጠቁመን ነገር ምንድን ነው? እልህ እንዲይዘን ቁርአንን እንድንቀራ ከነዚህ ከተወቀሱ ከሆኑ ከሙናፊቆች ውስጥ እንዳንገባ ጥረት እንድናደርግ ያደርገናል ማለት ነው። በተመሳሳይ በነቢ ዓለይሂ ሰላቱ ወሰላም በሌላ ሐዲታቸው ምን ይላሉ? መሰሉ ለዚ የቅረኡ ልቁርአን ቁርአን የሚቀራ ሰው ምሳሌው ይላሉ ወሁወ ሓፊዙን ለህ ሓፍዙ ሕክሙን ጠብቆ ቁርአን የሚቀራ ማዓ ሰፈረት ልኪራም ከተከበሩ ከመላኢኮች ጋር ነው አሉ። ወመሰሉ ለዚ የቅረኡ ነገር ግን ያ ምሳሌ ቁርአን የሚቀራ ወሁወ የተዓሃድሁ ወሁወ ዓለይህ ሸዲዱን በጣም እየከበደው እየጨነቀው እያስቸገረው ለሚቀራ ደግሞ ፈለሁ አጅራኒ ሁለት አጅር አለሁ በመቅራቱ በመቸገሩ። ይህ ሐዲስ በጣም ይህን ያነሳሳናል። በተለይ ጀማሪ ለሆነን ቁርአን አሳምረን ለማንቀራ ለሆኑ ሰዎች መቼ ነው ከነዛ ከመላኢኮች ደረጃ የምንደርሰው? ቁርአን መቼ ነው አሳምረን ቀርተን ደረጃችን ከፍ የሚለው የሚለው ነገር እልህ እንዲይዘን ያደርጋል። ነገር ግን ቁርአንን እየቀራን ወይም ደግሞ በጣም እየቸገረን በጣም ገና ለሆነን ሰዎች ደግሞ ተስፋ እንዳንቆርጥም ደግሞ ተስፋ የሚሰጠን ነገር አለ። እሱ ምንድን ነው? ለሁ አጅራኒ የመላኢኮች አጅር ትልቁን ምንዳ እንኳ ባያገኝ በመቅራቱ በመቸገሩ ሁለት አጅር አላህ ይከፍለዋል አሉ። ስለዚህ ይህ ሐዲስ በመሰረቱ በጣም ከፍ ያለው ደረጃ ከነዛ ከመላኢኮች ደረጃ ለመድረስ ቁርአን አሳምረን ለመቅራት በቁርአን ለመስራት የሚገፋፋን ከመሆኑም ጋር በጣም አሳምረው ቁርአን ለሚቀርቡ ሰዎች ትልቅ ምንዳ አጀር እንዳለው ከመበስተሩም ጋር ከታች ላሉት ጀማሪ ለሆኑትም ደግሞ እንዲሁም ደግሞ ለሚቸገሩ ሰዎችም ደግሞ ብስራት አለው። አብሽሩ፣ በዚሁ ቀጥሉ፣ አሻሽሉ፣ በርቱ። ባላችሁበት በታችኛው ደረጃ ሆናችሁ እንኳ ሁለት አጀር አላችሁ፣ ስታሻሽሉ ከፍ ስትሉ ደግሞ ከነዛ ከመጀመሪያ ትሆናላችሁ የሚል መልእክት አለው ማለት ነው። ስለዚህ ጥረት እናደርግ ይገባል። ብዙዎቻችን ገና ሳንጀምር ኪታብም ይሁን ቁርአን ሳንጀምር በፊት አይምሯችን ላይ ሸይጣን የሚያስገባው የሚሞላው ነገር አለ፣ ይሞላዋል። እሱ ምንድን ነው? ያ አላህ እስቲ ይኸው ይሄ ቁርአን አይተዋል፣ ይሄ ሁሉ ገጽ አንብበ፣ ይሄ ሁሉ ገጽ ለማሐፈዝ፣ ይሄ ሁሉ ገጽ እንዴት ልትቀራው ነው? አንተ ገና አሊፍ እታች ነው ያለኸው።
ገና አፍህ አልተስተካከለም እንዴት አድርገህ ይልና ጆሮ ላይ አይምሮ ላይ ሁሉ ሰውነቱ ላይ ይሞላል። ከዛ በኋላ እሱም እሺ ብሎ ይቀበላል። ኻላስ ቁርአንን ተራራ አድርጎ ይስለዋል። ኪታብ ቁጭ ብሎ መቅራትን እላይ አድርጎ ይስቀዋል። ኻላስ ሁሌ ዘላለም አልችልም መሐይምነቱን መርጦ ይኖራል። አልቀራም ብሎ ይኖራል። ከቁርአን ይሸሻል። ብልጥ ማለት ጮሌ ብልጥ ግን ያለ መቻሉ ያለ መቅራቱ ያለ ማወቁን አውቆ ጥረት የሚያደርግ ነው። ዛሬ ያላወቀው ነገ ለማወቅ የሚጠር ነው። ስለዚህ ተስፋ ሊያስቆርጠን አይገባም። ተስፋ ሊናገኝ ተስፋ ሊሰጠን ይገባል። ምንም ነገር ቢበዛ ምንም ነገር ቢሆን ምንም ቢከብደን ወላሂ ይስተካከላል። ልናቀው የሚገባ ደግሞ አንድ ነገር አለ። ማንም ሰው ከእናቱ ሆድ ቁርአን ተምሮ የወጣ እንደሌለ እርግጠኛ አንሆን። ማንም ሓፊዝ ከእናቱ ሆድ ሐፍዝ የወጣ መሆኑ እንደሌለ፣ ማንም ዓሊም ከእናቱ ማህፀን ሲወጣ ኪታብ ተሸክሞ የወጣ የለም። ሁሉም እንደኛው እዚሁ እንደቸገረው እየተቸገረ ያኔ የተኮላተፈ አሊፍ ብሎ ኪታብ ከመጀመሪያ ጀምሮ ነው ዓሊም የሆነው። አሊፍ ብሎ ቀርቶ ነው ቁርአን የሐፈዘው። ሌላ ተአምር የለውም። ልዩነቱ በእኛና በእነሱ መካከል ምንድን ነው? ጥረት የማድረግ የመታገል የጽናት ነው እንጂ ሌላ ምንም ልዩነት የለም። በዘር በጎሳ በውበት በመልክ የሚሰጥ ነገር አይደለም። የሸሪያ እውቀት ባላህ ጥረት በዒማን በኢኽላስህ በጥንካሬህ ልጅ አላህ የሚወፍቅህ የሆነ የአላህ ስብሃነ ተዓላ ብርሃን ነው። እውቀት መኖር ቁርአንን ማወቅ ቁርአንን ማቅራት ቁርአንን መስራት ልክ እንደ ብርሃን ነው። በተቃራኒው ደግሞ እንደ ጨለማ ነው። ስለዚህ ትችያለሽ። ምንም የማይቻል ነገር የለም። እችላለሁ፣ እንዴት ነው የማልችለው የሚለው ነገር ውስጣችን ልናመጣው ውስጥ ተነሳሽነት ሊኖረን ይገባል። መጀመሪያ ውስጣችን ቀድመን ከገደል ነው አንችልም የሚል ነገር ካሳመን ነው ይቻል የሆነ ቁልሁ አላሁ አሐድ አስተካክለን መሐፈዝ አንችልም። ፋቲሃ አስተካክለን መቅጣት አንችልም። ልታገስ ጥናት እናደርግ። ከጸናን ከታገስን ጥረት ካደረግን ተራራ የመሰለን ነገር እንደ ፍራሽ ተነጥፎ እናገኘዋለን። የማይቻል የመሰለን ነገር ተችሎ እናገኘዋለን። አይሆንም ብለን ተስፋ የቆረጥንበትን ነገር በቀላሉ እናከናውነዋለን። ለሸይጣን በዚህ በኩል በር ልንከፍትለት አይገባም። ትችላለህ፣ ትችያለሽ፣ በቃ ኻላስ አለቀ 100%። ከዛ በኋላ ጥረት ማድረግ ነው። ሰሓቦችን የምናስታውስ አንዳንዶቻችን እረ እስከ ዛሬ ገና ስንት ዓመት ይኸው ገና 20 30 ሞላኝ ከአሁን በኋላ ገና አሊፍ ብዬ እንዳስጣን እረ በቃ በቃ አይዘልቅም ይሄ ነገር ብሎ ውስጡ ገና ቀድሞ ገና ከአሁን ጀምሬ ገና እኮ ስንትና ስንት ማዕት አለው። ቁርአን እኮ በጣም ያለፋል፣ በጣም ይከብዳል። ወደም አንድ ሁለት ቀን ይገባል። አንድ ሁለት ቀን የሆነ ግሩፕ ላይ ወይም ደግሞ የሆነ መስጂድ ይገባና ይሞክራል። አይን ሻ ኸዋ ሲሉት ይደነብራል። በቃ ይሄ የሚሆን ነገር አይደለም ከኔ ጋር በቃ ብሎ ይወጣል። ሪቪዥንም አትይ፣ ሰሓቦችን አታይ። ምንድ በስንት ድሜ ነቢዩ ዓለይሂ ሰላቱ ወሰላም እኮ ሪሳላ ይዘው ሲመጡ በአርባ ዓመታቸው ላይ ከዛ በኋላ ነው 60 የሆኑ 50 የሆኑ 40 የሆኑ በእድሜያቸው ሰልመው ከዛ በኋላ ቁርአን ተምረው ሁሉ ነገር ሸሪያን አውቀው ወደ አኼራ ይሄዱት። እድሜ አይገድበውም። እዚህ ቁርአን ለማወቅ ለመናገር እድሜ እንደማይገድብ ሁሉ ለማወቅ ምልክ እንደዚሁ ነው። ትናገራለህ፣ ቁርአን ያኔ ማንበብ ትችላለህ። እድሜ አይወስኑም። 30 መሆን 50 መሆን መቅራት ይችላል። ገና እኮ 20 ዓመት ነህ። ከ20 ያላለፍክ ነህ። 30 ያልገባ ሆነ ወጣት ሆነ በዚህ ሰዓት ዋና ቁርአን የምትቀራበት ዋና ቁርአን የምታቅበት ቁርአን የምታሳምርበት ሰዓት ሆኖ ሳለ እድሜህን በመመልከት ተስፋ መቁረጥ አያስፈልግም። እውቀት ለመፈለግ ቁርአን ለማሐፈዝ ቁርአን ለማወቅ ህፃን መሆን ሸርጥ አይደለም። አዋቂ ሆነ 50 60 ገብተህ ልትሐፍዝ ትችላለህ። ኢማንህ ተቁዋህ ያኔ ንያህና ጥንካሬህ ነው እንጂ ሌላ ነገር አይደለም። ስለዚህ እድሜ ሳያሳስብህ ኩራት ሳይዝህ ሳታፍር አይን አፋር ሳይዝህ ቁጭ ብለህ ቀራ ቁጭ ብለህ ችግር አንዳንዱ አይን አፋር ይሆናል። ኩራት ይዟል። ኩራትና አይን አፋርነት የማያውቀው እውቀት ለማወቅ ይከለክሏል። አረ እኔ በዚህ ደረጃ ላይ የእከሌ ግሩፕ አባል ሆኜ እከሌ ግሩፕ መስርቼ የእከሌ መስጂድ አባል እከሌ ቡድን ላይ ሆኜ በዚህ ሰዓት ቁጭ ብዬ አሊፍ ልል እንዴ? ሰዎች እኮ አሊም አድርገው ያውቁኛል። ሰዎች እኮ በሚያዩት ነገር ትልቅ ያደርጉኛል። ስለዚህ ግን ቁጭ ብዬ ከታች ልቀራ ከታች ልወርድ እያለ ኩራትና አይን አፋርነት
የውቀት በሮችን ሁሉ ይዘጋጋበታል። ያውቅ የመሰለ ጨለማን ያወርሳል። ያውቅ የመሰለ ይህልናን ያወርሳል። ብርሃን ላይ ያለ መስሮት ጨለማ ላይ ይጓዛል። ሁሉ የበላይ የበላይ ይሄዳል። እውቀትን ከመሰረቱ ለመክተም ጊዜ አይሰጠውም። ውስጡ አይፈቅድለትም። ስለዚህ ውስጣችን ኩራት እናንሳ። አይናፋርነት እናንሳ። አይናፋርነት ሁለት አይነት ነው። የሚወቀስ የሚወደዳለ። ሸሪዓን እውቀት ለመክተም ሸሪዓን ለማወቅ አይናፋርነት አያስፈልግም። ያልገባን ጠይቅ። ቁጭ ብለህ ለምን አንተ 20 አመት ሆነ የከበርከ ልጅ ሆነ ተራ ድሃ ተራ ሰው ለምን አይሆንም? በእውቀት ከበለጠ በላጭ እሱ ነው። ያንተ አይደለም። የበላይነት እሱ ነው። ያንተ አይደለም። ስለዚህ ተማርከ እሱ ቁጭ ብለህ ይበልጠኛል ከምትልፍ ሰው እውቀት ውሰድ። አትኩራ፣ አትናቅ። ውስጥህን አሳምነህ ቁጭ ብለህ ከቀራ ወላሂ ቀላ ነው፣ ትደርሳለህ። ከአንተ ከሀያ ከአስራ አምስት አመት በፊት ቀድሞ የሄደ ሰው ልደርስበት ትችላለህ። አብሽር፣ ትደርስበታለህ። ጊዜህን ተጠቀምበት። ጊዜህን አታባክን። ገና ቁርአን ገና ሆነ ኪታብም አታውቅ ሆነ ከሸሪያ እውቀት ብዙ ነገር የራቅ ከሆነ ጊዜህን ደግሞ ስታባክን አላሁ አክበር። ظلماتٌ بعدها فوق بعض ከፊል ከፊል የተደራረበ ጨለማ ማለት ነው። ከአንተ የበላይ የሆኑት ሐፊዝ ዓሊም የሆኑ ሰዎች ጊዜያቸው አጥተው የሚበሉበት የሚጠጡበት ሰዓት አጥተው አንተ ከጊዜ ስትጫወትበት ገና ሆነ በሌላ ነገር ቢዚ ስትሆን ይህ ነው የሚገልህ። ይህ ነው ወደኋላ የሚያስቀርህ። አንተ ከነዛ ሰዎች በላይ ብልጥ የሆነ ሰዓት ልትጠቀምበት ይገባል ትደርስባቸው ዘንድ። ፕሮግራም አውጣ። ትኩረት ስጥ ለቁርአን፣ ለእምነት፣ ለዲን፣ ለኪታብ ትኩረት ስጥ። የሆነ ቀንጨብ አድርገህ የምትፈልገውን ያዝ። ከዛ በኋላ ጽና በዛ ነገር ላይ ቀጥል፣ በዛው ነገር ላይ ታየዋለህ ለውጡ ቀስ በቀስ። ለምን በአንዴ ጨረቃ እንዳትል፣ በአንድ አመት ላይ እንዳትል። ምናልባት አንድ አመት ሞክረን ሁለት አመት ላይ ሞክረን ወይ ደግሞ አንድ ግማሽ ወር ሞክረ ነው ስላልተሳካልን፣ ለዛውም ልያችን ተበላሽተው በቁርጠኝነት ሳንይዘው ስለቀረን የዛኔ ስላልተሳካልን፣ ሁሌ በዛ ሀሳቦች ሸይጣን እያባዛ ያኔ እንድናስብ ያደርገናል። ሁሌ ወደኋላ እንላለን። ላ ትችላለሁ። አሁን ንያ አስተካክል። ቁርጠኝነትህን አሳውቅ። ጀግናሁን ጨክን። ስሜትን ረከት አድርግ። እንዴት የሚለው እልህ ያዝ፣ ቁጭት ያዝ። ነገ አላህ ፊት ቁርአን ሳልቀራ ብለህ ይቆጭህ። ከዛ በኋላ ትደርሳለህ። ስንት ሰዎች ከአንተ በላይ ሆነው አኼራ አካውንታቸው ላይ ያስተላልፋሉ። በምን? በቁርአን። በአንዱ ሐሰና እየተላለፈ በአስር በሰባት መቶ እየተባዛላቸው አካውንታቸው አኼራ አካውንታቸው ላይ አጅር ሞልተዋል። አንተ ግን ገና ነህ። አካውንት ገና ነው። በቁርአን አልዳበረም። በቁርአን አኼራህን ካልገነባህ፣ በቁርአን ጀነትን ካልገዛህ በምን ልትገዛ ነው? ቁርአን እየቀራህ ወንጀልህ ካልተማረልህ፣ ቁርአን እየቀራህ አላህን ምህረት ካላገኘህ በምንድን ነው የአላህን ምህረት የምታገኘው? ስለዚህ ብልጥን ነው። ከቁርአን ውጪ በሆኑ ቢዚ አድርግህ። ይህን ከቁርአን ውጪ ያሉ ነገራቶችን እርግፍ አድርገተዋቸው፣ እርግፍ አድርገተዋቸው። መጥፎ ጓደኛም እርግፍ አድርገተው። እውነቱ ወይ እውቀት የምትፈልግ ቁርአን መጥራት የምትፈልግ ከሆነ ሙዚቃ የሚባል ነገር ከስልክህ ከቤትህ ከሁሉም ነገር እርግፍ አድርገህ አጥፋ። የቁርአን ተቃራኒ ነው። ቁርአንን ያስወጣብሃል። ቁርአን ሙዚቃ በቀባበት ቀልብ ቁርአን አይገባም፣ አይቀመጥልም። ጭራሽ አሊፍ ስትል አንጥሮ ያወጣብሃል። ቀልብ ላይ አይቀመጥም። ቁርአን ቀልብ ላይ እንድትረጋ፣ ቁርአን በውስጥ ውዴታ እንዲኖር፣ የቁርአን ፍቅር እንዲኖር አያደርግም። የቁርአን ውዴታ እንዳለ ያነሳብሃል። የሙዚቃ ፍቅር ከገባ ሙዚቃ ቀልብ ላይ ካለ ሌሎችም ከዚህ ውጭ ያሉት ድራማ፣ ነሺዳ፣ መንዙማ እያልክ ከነዚህ ጊዜ አትግደል። ቁርአንህ ላይ በቃ ትርፍ ጊዜ አለህ። አዎ መስማት ከፈለግ አለ ቁርአን ስማ፣ አለቅ ካላስ አጅር የምታገኝበት ትርፍ ጊዜ አለ። አዎ ቁርአን መቅራት እየቻልክ በሌላ ነገር ጊዜ አትሁን፣ ጊዜ አትግደል። ገና ነህ። ስለዚህ ጥረት አድርግ፣ ተጠቀምበት። ጊዜ ከማንም በላይ አንተ ነው ጊዜ መጠቀም ያለብህ። አንተ አንቺ እንደዚሁ ገና ይሆንሽው። ነገር ግን በተቃራኒ ሆነ። ገና የሆነው በፍ ጊዜው ይጫወታል፣ በሌላ ነገር ቢዚ ይሆናል። ማሻላ እሱ ሌላ ነገር ሌላ ዓለም ላይ ነው።
እያሉ ሙጅተሂዱ ማሻአላ የሆነው ግን ሰዓቱ ይጠቀማል፣ ይሐፍዛል፣ ይቀራል፣ ያሳውቃል፣ ያውቃል፣ ይገሰግሳል ወደፊት። ይሄ ግን ገና ተኝቷል፣ ወደኋላ ገና እስቴፕ ወደኋላ፣ ከዜሮ አልፏል፣ ወደኋላ ኔጌቲቭ ገብቷል። መሆን የለበትም። እነዚህ ቅድም የጠቀስኳቸው ነጋቶች ከስልክ ከቤት ከሁሉ ነገር ጥርግር ጋርገ ወደዛ ወርወራቸውን ቁርአን ጫን፣ ሀዲስ አድርግ፣ ከዛ እነሱን ስማ፣ ቀልበ ይረጥማል። ሁለት ሶስት ቁርአን ስትሰማ ቀልበ እየረጠበ ያ ቀብቶ የነበረ የነሲዳ ፍቅር፣ የሙዚቃ ፍቅር፣ የመንዙማ ፍቅር፣ የድራማ ፍቅር እንዳለ ቀስ በቀስ ቁርአኑ ያስወግድልህና ከዛ በኋላ የቁርአን ጥፍጥና ውስጥ ይገባል። ማሻአላ በአንተና በቁርአን መካከል የሚለይህ አይኖርም። አሁን ግን ጥፍጥና የሌለህ ሌላ ነገር ገብቷል፣ ቀልበ ላይ ሌላ ነገር ቁጭ ብሏል። ቁርአን ሲመጣ ገፍተህ ያስወጣብሃል። አንድ የቁርአን አንቀጽ መሐፈዝ አትችልም፣ አንድ ሀዲስ መሐፈዝ አትችልም፣ አማ ጁዝ ያለውን መሐፈዝ አትችልም። ነገር ግን ስንትና ስንት ስንኝ መንዙም ሐፈዝሃል፣ ስንትና ስንት ስንኝ ነሺድ ሐፈዝሃል፣ ስንትና ስንት ስንኝ ቀልዶችን ሐፈዝሃል። ምክንያቱ ቀልብ የወደደ ያ ነው፣ ያ ነገር ነው ቀራለህ። ያ ነገር ቁርአን ሳለ መገናነሃ አልጸደቅ፣ ገና ቀልብህ አልጸደቅም። ስለዚህ ቀልብህ ላይ አያረጋም። ለዛ ስለሆነ ቁርአን ገና ነው። ቁርአን ገና ምንም ቦታ አይሰጥህም፣ ጥፍጥና አይሰጥህም። ስለዚህ ውስጣችን እናስተካክል። ከዛ ፕሮግራም አውጣ፣ ቆራጥ ጀግና ሁን፣ ውስጥህን አጽዳ፣ እክላስ ይኖርህ፣ እልህ ቁጭት እያዘህ እንዴት በል እንዴት ከጌታዬ የመጣልኝ ቁርአን ሳላውቀው እስከ ዛሬ እንዴት በል። ከዛ በኋላ አላህ ያገራለህ። እውቀት በመፈለግ ቁርአን በመቅራት ላይ ሆኖ አጀዘ ቢወስድ ይሻላል። ሌላ ነገር ላይ ሆነ ከሚወስድ ከፈለግ አይግባ፣ ጊዜ ይውሰድብህ፣ በጣም ጥረት አድርግ። በዚህ ሁኔታ ላይ ሆነ ጥረት ያደርግ ቁርአንን እየቀራ ለማስተካከል እየሞከርክ ሆነ አጀልህ ቢመጣ ይሻላል። ከቁርአን እርቀህ ከሚመጣ የውመል ቂያማ አላህ ሆይ እያወቅኩ ነበር፣ ባለፈው ጊዜ ተጸጽቼ ለመቅራት ያንተን ቃል ለማወቅ ወስኜ ነበር፣ ይህም ጥረትም እያደረግኩ ነበር። በዚህ ሁኔታ ላይ ሆነ ነገ ስትጠየቅ ይሄ መልስ ሊሆን ይችላል። ነገር ግን ችላ ብለው ከሱ ወደኋላ ሆነ ምን ልትመልስ ነው? የሳቀን ምን ልትል ነው? ስለማይገባኝ ነበረ፣ ሞክሬው ስላልተታከልኝ ነበር ሊባል ላ አይሆንም። ድዋ ምናድርግ? ያ ረብ ተነስተን ሌሊት ላይ በሰገድን ሳላት እጃሻን ያ ረብ ያንተ ጋር አሳውቀኝ፣ አውቄ የማሳውቅበት የሆነ እውቀት ስጠኝ፣ ጠቃሚ እውቀት ስጠኝ፣ አግዘኝ፣ በዚህ ነገር ላይ ከጎን ሆንልኝ ያ ረብ ብለህ አላህ ለምን። ከዛ ጥረት አድርግ። ወለዚነ ጃሀዱ ፊና ይህ ካደረግክስ አላህ ስብሃነ ቃል ገብቶልሃል። አላሁ አክበር ቃል ገብቶልሃል። አላህ ደግሞ ቃሉን አያፈርስም። ወለን የክሊፈ አላሁ ወዓደ አላህ ቃሉን አያፈርስም። ምንድን ነው ቃል? አላህ የአላህ ቃል ወለዚነ ጃሀዱ ፊና በእኛ መንገድ ላይ ጥረት የሚያደርጉ ጂሃድ የሚያደርጉ ቁርአንን ለማወቅ ሸሪዓን ለመርዳት እውቀትን ለመቅሰም እስልምናን የበላይ ለማድረግ በአጠቃላይ ጥረት የሚያደርጉ ሰዎች ለነህዲየነሁም ሱቡለን እንመራቸዋለን ቀጥተኛው መንገድ ይላል። አላህ ይመራሃል፣ ያገራልሃል። ብቻ ጥረት አድርግ። እክላስ አሳምር፣ እክላስ ጥሩ አድርግ። ከዛ በኋላ አላህ ስብሃነ ወተዓላ ሁሉ ነገር ለአንተ ገራ ያደርግልሃል። ስለዚህ በእንደዚህ አይነት መልኩ የማናውቀውን ሰዎች ለማወቅ ጥረት ልናደርግና ጠቃሚ እውቀት ለመቅሰም ቦታ ልንሰጥ ለእውቀት ትልቅ ለቁርአን እውቀት በተለይ ቦታ ልንሰጥ ይገባል እላለሁ። ሰለላሁ ዐለይሂ ነቢና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን። ብስሚላሂ ረሕማን ረሒም አልሐምዱ